ይሄን ቪዲዮ አይቶ ነው መሰለኝ ሊል ቡራ ድሪሉ ከብዷቸው ትራፕ ጀምሯል ምናን ያለው አንደዚህ ላይ የቀሩ ከተዋል ድሪሉ ከብዷቸው ትራፕ ጀምረው ወለኔ سلام سلام ودي كي دايركشن بيتسب تكاتيوش اندي ناچون يالو اگزابيري مسكن زاري منغري باب بده فيديو تملسن متنال زاري دمو ام سموك اديس ابا ميل بتام ابزانيوچاچ كومنت لي تتيقاچون بسو رياكت نادرغالل لچانال اديس كونو لايك شير سبسكرايب مادر چانال ني ابرساتو باي ذا وي 1 شي گبتنال انا بتام بتام امسگنالو باچر گيزي وستن يگبانو 5 تور منامن يونال ككفتكونا التبكوم نبرنا بتام بتام امسگنالو قطتا ودي فيديو بلاك ستوديو ارابلا اولد سكول ምንድነው ረበሰማ ዋይነቲ የሚባለው ነው መሰለኝ እና ይሄ እዛ ላይ ስናቀው ምናምን ነገር የሌለ ራፕ ነበር የምታረቀው አሁን ሙሉ ለሙሉ ፍሎ ምናምን ተቀይሮ ወደ ትራፕ መጣለች እና ይመስለኛል ይሄን ቪዲዮ አይቶ ነው መሰለኝ ሊል ቡራ ድሪሉ ከብዷቸው ትራፕ ጀምሯል ምናን ያለው አንደዚህ ላይ የቀሩ ከተዋል ድሪሉ ከብዷቸው ትራፕ ጀምረው ወለኔ ግን በጣም የሚገርም ነው ትራፕ ራሱ በጣም ፍሎአቸው ምናን ተመች አሁን ይሄ በጣም ፍሎ ደስ ይላል አጀማመሩ ማለት ነው ገና ካጀማመሩ በጣም ተመችቶኛል አቀራረጹ ራሱ ደስ ያለው ነው በኦልድ ስኩል ነው ሲኒማቶግራፊ ተመችቶኛል እና ይሁን አለባበሳቸው ራሱ በጣም የሚያምር አለባበስ ነው ነው ኦልድ ስኩላቸው እና ያምራል እና በጣም ግን ታለንትድ ነው ልጁ ማለት ይሄኛው ትራፕም ቢሰሩ ከድሪል ወጥተው በጣም ይሄድባቸዋል ልጆቹ ማለት ነው አዲስ አበባ ቤቴ የሚለውን ወደ ትራፕ አድርገውት የሚገርም ሚክስ ነው ሚክሱ ራሱ ያበደ ነው በጣም ማለት ነው ኦኬ ኤም ስሞክ መታደሉ ለካ ከሸገርነኝ ማለት ከኩራትም በላይ ትራንዚሽኑ የሆነ ተመችቶኛል እንዳተረጓጉማችሁ ነው ግን እስቲ እዚህ ጋር ሹፉ ትራንዚሽኑን በፖሉ ነው ትራንዚሽኑን እየተጠቀሙ ታሪክ በስማን ትራንዚሽን የሚገር ከሸገርነኝ ማለት ከኩራትም በላይ የሚሰማኝ ስሜት ቆንጆን ካገኘው ሰው ሸገር ላይ ድርድርም ማላቅጄን ወደ ላይ ማጋረን አይደለም መጥራ ስሟን ሁሌ ውበቷ መድኃኒት ፈዋሽ ነው ለአይኔ ውበትና ፍቅር በጎዳናሽ ሞልቶ ያጉዳል ተረንሽ ያወደኔ መጥቶ ድምቀት አገሩም ነው እዛሽ ኮረዳ እንዴት ትጥፋ ከኔ ልብን ተላምዳ ተሸገርነኝ ስትልብኝ ገዛችሁ ሀሳቤን ጠቅለላ ከሷ አስቀረችው ውበቷ እንደ ሙዳይ የሚያንጸባርቅ ከባኑ አለም ውድቅ ላይ አስትስቅ ቸገርም መስላለች የማፍቀሬ ጥቅ እንዳይጠፋ አይኔ ውበቷ ሲልቦይ ጭንቀት ሆኖብኛል ስላንቺ ማሰቡ ታሟልም እያሉ ሰዎች ብዙ አወሩ አሪፍ ነው የምስሞክም አሪፍ ትሰራለች ያው ፍሎ ምንም አይልም አሪፍ ነው ድሪሉ ላይ በጣም አሪፍ ነው የምሰራው ግን እዚህ ላይ ትንሽ ወርዶብኛል ያው አንተም ዘንድሮ ምን ይወድሻለሁ እነስ ባይመስልሽም እሞትልሻለሁ ክብርሽ አይነካም በህይወት እስካለሁ አንቺ በማፍቀሩ ጥርሴን ነቅያለሁ ተወልዶ ማደጉ መታደስ ዶቶ ዳግመኛ ብወለድ ምኖሮ ላንቺ ነው ዳግመኛ ብወለድ ምኖሮ ላንቺ ነው አንቺን በማፍቀር ጥርሴን ነቅያለሁ ትሩ ላቭ
ግጥሙ በጣም ያበደ ግጥም ነውና ኤምስሙ ከእንተን ያለችኝ እኔ ትንሽ ፍሎ እዛ ድሪል ላይ የሚጠቀመው ፍሎ እዚህ ላይ ነው ቀጥታ ይዞት የመጣው ምንም እንትን አላለ የሆነ የቀየረው ነገር የለም ውስጡ ያለ ነገር አለ ግን ዋይነቴን ሙሉ ለሙሉ ነው የቀየረው በቃ እዛ ጋር የነበረው ማንነት ሌላ ነው እዚህ ትራፖሊስ ይመጣ ፍሎ ተቀይሯል እና የምስሞክ ደግሞ ብዙ የተቀየረ ነገር የለም እዛ ጋር ያለውን ነገር ነው ይዞት የመጣው ግን አሪፍ ነው ግጥሙ ተመችቶኛል አዲስ አበባ ቤቴ አሪፍ ነው አሪፍ ነው ለዛሬ ነበረን ቪዲዮ ይሄንን ይመስላል ዘና ፈታ እንደላችሁ ተስፋ አደርጋለሁ ወደ ሬቲንግ ስንሄድ እንግዲህ በጣም በቃ እነት አይ ቲንክ ይሄ ነው በቃ ብዬ ማስበው ነው ሊቡር ያለ ወደ ትራፕ ሄዷል ድሪሉ ከብዷቸው አለ ግን ትራፕ በጣም በሰሩ አሪፍ ነው ዳለው ነው ትራፕ እየተሰራ አይደለም በብዛት እንደውም ድሪል ነው እየተሰራ ያለውና ትራፕ ላይ ገብታችሁ በሰሩ እንደዚህ አሪፍ ነውና እኔ የምለው ምንድነው አሁን ቢቱ ተመችቶኛል ፍሎ አሪፍ ነው ሚክሱ ራሱ አሪፍ ነው እና አዲስ አበባ ቤቴን የቀየሩበት መንገድ ምና አንድ አንድ ጊዜ የሆነ የድሮ ሙዚቃ ምናም ስቀይሩ ብዙም ኢንተረስት ላትሆኑ ይችላል ሆነ ሊደብር ይችላል ግን እዚህ ጋር አሪፍ ነገር አይቻለው ሲኒማቶግራፊ አሪፍ ነው አለባበሳቸው ኤዲት አደረጋቸው ምናን አሪፍ ነው እኔ ከ10 ለዚህ ክሊፕ 9.1 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ ለቻናሉ አዲስ ከሆናችሁም ላይክ ሼር ሰብስክራይብ ማድረግ ቻናሉን ያበረታቱ አንድ ቻልፈናል በጣም በጣም አመሰግናለሁ ጋይሶች እና በቀጣይ እስከምንገናኝ ድረስ ይመቻችሁ